ሰላም ውድ ኢንስፓየር ኢትዮጵያ ቤተሰቦቻችን እንደምን ቆያችሁን? እንግዲህ እንደውል ግዜውን በተለመደ ሰዓታችሁ ወደ እናንተ መተናል። እስከ 12 ሰዓትም አብረናችሁም ቆይ ነው የሚሆነው። ኢንስፓየር ኢትዮጵያ ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት እንዲሁም ደግሞ ዘወትር ማክሰኞ ከጧት 2 ሰዓት እስከ 3 ሰዓት ወደ እናንተ የተለያየ ሐሳቦችን ይዞ ይመጣል። እንግዲህ ያላችሁን ሐሳብ ወይ ማስተያየት በ6804 ባጭር ጽሑፍ መልእክት እንዲሁም 0115ን በማስቀደም 5433 16 ወይም 5433 19 ላይ ደውላችሁ እኛን ማግኘት ማማከር ትችላላችሁ። እንግዲህ ዛሬ የምንቀጥለው የትላንትና ወረሳችን ነው፣ የባለፈው ሳምንት ወረሳችን ነው። ይቅርታ አብረናችሁ ምን ቆየው ነው ቃል ኪዳን ተፈራ። እኔም ደግሞ ፕሮፌሽናል የህይወት አሰልጣኝ ወይም ላይፍ ኮች ዳንኤል ወዳጆ ነኝ። እንግዲህ ባለፈው ሳምንት ስለ ፍቅር ግንኙነት፣ ስለ ትዳር የተለያዩ ርዕሶችን ያነሳን ነበር የቆየ ነው እና የተለያዩ አድማጮች እየገቡ በጣም ቆንጆ አስተያየቶች እየሰጡን ልምዶቻቸውንም እያካፈሉን ነበረ እና አንድ አድማጫችን ደውለው በጣም ቆንጆ ጥያቄ አንስተው ሐሳባችን እንግዲህ በዚህ ሳምንት እንትን ምንድን ነው በደንብ ትልቅ ፕሮግራም ልንሰራበት ቃል ገብተን የተለያየ ነው። ምን አይነት ጥያቄ ነበርም የጠየቁን የሚለውን ለማስታወስ ያህል ምንድን ነው ራስን መውደድ የሚል በጣም ተደጋጋሚ አንስተን ነበርና ራስን መውደድ ምንድን ነው? ምን ማለት ፈልጋችሁ ነው? ማለት ምን ያህል ድረስ ነው የሚለውን ጥያቄ ጠይቀውን ነበረ። እንግዲህ በለጠ አንድ እናት ናቸው ማለት አትበሉን ተባብለናል መሰለኝ። የአርባ ዓመት እናት አንድ እናት አርባ ሁለት እሺ ሁለት ለምን ቀንሳል? ያው ሲቀነስ ጥሩ ነው። አንቺ ጨምር እንጂ እኮ መቀነስ ችግር የለም። በተለይ በእናንተ እድሜ ይባላል። አዎ አይ የተነሳው ርዕስ ራስን መውደድ ነበር እና እቺ እናት ጠይቃን ነበረ። እኔ ለቤተሰቦቼ ነው የኖርኩት፣ ለልጆቼ ስል፣ ለባለቤቴ ስል ብዙ ነገር አድርጌያለሁ፣ ከራሴ በላይም ሰጥቻለሁ። እውነትም ስታነሱት ትክክል ናችሁ። እኔ ደስተኛ መሆን አልቻልኩም። እኔ በራሴ ግን ማድረግ የምፈልጋቸው ነገሮች አሉኝ፣ ስራዬ ላይ ወይም መስራት የምፈልጋቸው ነገሮች ላይ፣ ህይወቴ ላይ ብዙ ነገሮችን ማድረግ እፈልጋለሁ። ነገር ግን ለልጆቼ ስል ትቻለሁ ብዙ ነገር፣ ለባለቤቴ ስል ትቻለሁ ብዙ ነገር። ከራሴ በላይም ስለምወዳቸው ነው ያንን ሳረግ የነበረው። ስለዚህ እንዴት ነው የሚል ጥያቄ ነበር። እንደውም ምንድነው ሰዎቹም አይረዱኝም፣ እኔ ከላይ ያለውን ነገር ነው እንጂ ውስጤን ሰዎች ሊረዱኝ አልቻሉም የሚል ጥያቄም አለ። ከዚህ ጋር ተያይዞ አንድ ላይ ለማስ አዎ፣ እንደውም እኔ ደስተኛ መሆን አልቻልኩም እና ግን ስለምስቅ፣ ስለምጫወት፣ ስለማወራ ደስተኛ መሆን ይመስላችኋል ወይም ደስተኛ የሆንኩ ይመስላችኋል። ግን እሱ አልነበረም። እኔ የፈለጉትን ነገር አረግላችኋለሁ፣ ለልጆቼ፣ ለባለቤቴ ከራሴ በላይ ይሰጣለሁ እና ግን እኔ ደስተኛ መሆን አልቻልኩም ነበርና እኛ ያነሳነው ነገር ደግሞ ራስን መውደድ የሚል ነው። ለራስ ቅድሚያ መስጠት እና ወደ ራስ መመልከትን ነው እና ከፍቅር ጉዳዮች አንጻር ነበር የተነሳው። ፍቅር ላይ ብዙ ሰዎች ለሌላው ሰው አብዝተው ይሰጣሉ፣ ለቤተሰብም ይሆናል። ፍቅር እንግዲህ ከትዳር ጋር ወይ ከተቃራኒ ጾታ ጋር ብቻ ሳይሆን ለቤተሰብ፣ ለልጆች፣ ለተለያየ ሰው ፍቅር መስጠት፣ ለጓደኛም ፍቅር መስጠት ይሆናል። ከራስ በላይ መስጠት ማለት ነው እና አንዳንዴ ከራስ በላይ መስጠት ውስጥ ራስን መጥላት አለበት ወይም ራስን አለመንከባከብ አለ። ራሳችንን አናይም። ስለዚህ ያንን ሰውም ደግሞ እንደዛ እንዲያደርግ ወይ እንጠብቃለን ወይ ደግሞ እንደዛ ባያረግልን ባንጠብቅ እንኳን እኛ ራሳችንን እየጎዳን ስለሆነ ደስ የሚል ስሜት አይሰማን፣ በቃ በጣም ይረብሸናል። ስለዚህ ለፍቅርም ለማንኛውም ነገር ራስን መውደድ በጣም ወሳኝ ነገር ነው። ራስ ወዳድ ማለት ራስ ወዳድነትና ራስን መውደድ ይለያያል። አንዳንዴ ራስን መውደድ ማለት ለራስ ጊዜ መስጠት፣ የሰዎችን መብት አለመንካት ነው። ራስ ወዳድነት ግን በጣም ይበዛና የሰዎችን መብት ያስነካናል፣ ከሰዎች ቀምቶ መውሰድ ያምረናል። እሱኛው ራስ ወዳድነት ነው እና ራስን መውደድ፣ ራስን መንከባከብ ብለን ያነሳነው ርዕስ ግን ራስን መንከባከብ ሰዎችን አይጎዳም። ራስን ወዶ ለራስ ቅድሚያ መስጠት ሰዎችን አይጎዳም፣ የሰዎችን መብት አይነካም። ስለዚህ ፍቅር ውስጥ ማንኛውም ነገር ውስጥ ራስን መውደድ በጣም ወሳኝ ነገር ነው። በትክክል አብዛኛውን ጊዜ ይሄ ፍቅር ግንኙነት ወይም ትዳር ላይ ብቻ ሳይሆን ጓደኝነት ላይም ስራ ላይም ለእያንዳንዱ ነገር ለራስ መጀመሪያ ቅድሚያ መስጠት ምን ያህል እንደሚጠቅም አይገባንም ብዙ ጊዜ አይደለም። አብዛኞቻችን ራሳችን እንውደድ ሲባል እንዲህ ምን ማለት ነው አይነት ጥያቄ በጣም ይፈጠርብናል ጭንቅላታችን ውስጥ። እንደውም አድማጫችን መጀመሪያ ሲደውሉ በጣም ቆንጆ ምክር ሰጥተውን ነበረ፣ ስለ ትዳር በጣም ጥሩ ምክሮችን እየሰጡን ነበር።
ከዛ በኋላ ግን ምንድነው ድጋሚ ስለ ራስ ወዳድነት ደሞ ስንደውል እንዴ ምን ማለት ነው አይነት ጥያቄ ተነሳ ምን ማለት ነው ለካ ማለት እኛ ከመናቀው ደግሞ አንዳንድ ጊዜ ጉደሉ ነገሮች ይኖራሉ አይደለ የምንሰጠው ነው እንጂ የሚሰጠንን ወይም ደግሞ ለራሳችን የምንሰጠው ነገር ቀድመን አናስተውለውም ይመስለኛል መስጠት እንደዚህ ማድረግ ለትዳር ጥሩ ነው ግን ለራሳችንስ ምን ያህል መገንባት አለብን ራሳችንን ትዳራችንን ቆንጆ ለማድረግ አብዛኞቻችን ይሄን ጥያቄ ለራሳችን አናነሳውምና ይሄ ቆንጆ ደስ ነው እንደውም ሲያነሱት በጣም ነው ደስ ያለኝ አዎ አዎ እንዴ ብዙ ጊዜ ሰው አሁን ትዳር ላይ እንዴት ነው አሪፍ መሆን አለበት ትላልቅ ሰዎችም እንግዲህ ሲንመከር መቻል አለብን የሌላውን ባህሪ መቻል የሌሎችን እንትኖችን ማክበር የሌላውን ሰው ማክበር አይነት ነገሮች ይመጣል ለሌላ ሰው መስጠት ፍቅር መስጠት ምናምን አለና በጣም ወሳኝ ነገር ሁሉ ነው ሳለ ግን መሃል ላይ ራስን አለ መውደድ ካለበት ግን መጥፎ ነው በጣምና ራሳችንን መጀመሪያ መውደድ አለብን እንደውም ይመስለኛል ይሄ ነገር ግን ይመጣብን ወይ ከልጅነታችን የፍቅር ምሳሌ ማለት ፍቅር ማለት ከራስ መቀነስ ነው መስዋዕትነት መክፈል አዎ ብዙ ጊዜና በአንድ በኩል በሃይማኖትም ብንሄድ ከራሳቸው በላይ ለኛ የሰጡን ሰዎች ወይም ደግሞ ከራስ አዳድነት በላይ ለሌላ ሰው የሰጡ ሰዎች ናቸው በሃይማኖትም ትልቁን ጽድቅ የሚያገኙ ትልቁን ስራ የሚሰሩት እና ምሳሌም የሚሆኑን ማለት ነው እና ግን እንደ ሰው ደግሞ ብዙ ጊዜ እንደዛ ማድረግ መልካም ይሁንና ግን ከሰዎችም የምንጠብቃቸው ያንን ስለሚሆን እኛን እናጣበታለን እና አንዳንዴ በጣም ራሳችንን መውደድ ባይሆን እንኳን ትንሽ ራሳችንን እንኳን መውደድ ሲኖርበት ሌሎች ሰዎች ጋርም ያለን ግንኙነት አሪፍ ይሆናል እና በደንብ እስቲ እንግዲህ ይሄ ራስ ሰፊ ራስ ነውና በደንብ ያብራራ እናየዋለን እና ብዙ ጊዜ ራስ መውደድ ሲነሳ እንዴት ነው መጀመሪያም ያነሳው የነበረው ሰዎች ፍቅርን የሚገልጹት በጉዳት ነው ይላል እና በዚህ ዘመን ቢቀየር አሪፍ ነው ብዬ ማስበው አንድ ደራሲ ነው የጻፈውና ፓውሎ ኮሊዮ ይባላልና ጣም ታዋቂ መጽሐፍ አለው አልኬሚስት የሚል መጽሐፍ አለውና ይመስለኛል ይሄ ሐሳብ ያለው 11 ሚኒትስ የሚል መጽሐፍም አለውና በጣም ቆንጆ መጽሐፍ ነው ዳ አልኬሚስት ደግሞ በአማርኛም ተተርጉሟል በጣም ምርጥ መጽሐፍ ነው እንግዲህ ለአድማጮቻችን ሪኮመንድ እናደርጋለን ወይም ደግሞ እንዲያነቡት የምንፈልገው መጽሐፍ በጣም ትልቅ ሚስጥር ያዘ መጽሐፍ ነው አልኬሚስት ወይም ደግሞ በአማርኛ አልኬሚስቱ ይመስለኛል በእንግሊዘኛ ዘ አልኬሚስት ስለዚህ ዛሌ ምን ይላል ሰዎች ፍቅርን የሚገልጹት በጉዳታቸው ነው ይላል ግን ፍቅር በጥሩ ነገር ቢገለጽ መልካም ነው እንዴት ብሎ ሲያብራራው በጣም የተመቸኝ እንደው ከሀገራችንም ጋር የሚገናኘው አባት ለልጁ ፍቅሩን የሚያሳየው እኔ ላንተ ስል እንደዚህ ሆኜ የኔን አሳንሼልህ ላንተ እንደዚህ አርጌልህ እንዲህ ተጎድቼ ሰጥቼህ ለናንተ ስል ለልጆቼ ስል እኮ ነው እኔ ማንነቴን አጥቼ ከሰው በታች ሆኜላችሁ እንደዚህ አድርጌላችሁ እናትም ለልጆቿ የምትለው ልክ እንደዛ ነው ፍቅሩን የምታሳየው እኔ በእናንተ ምክንያት እኮ እንደዚህ ሆኜ እንደዚህ ከዛ እንድትወደድ ትፈልጋለች እንዲወደድ ይፈልጋል ወይ እንዲከበር ይፈልጋል ያ ማለት እኔ ሰጥቻለሁ እኔ በጣም ተጎድቻለሁ እናንተ እኮ እንዲህ መሆን አለባችሁ ብሎ አንድ አባት ይጠብቃል እናትም ጠብቃለች ልጅም ደግሞ በዛው ልክ ነው ፍቅሩን የሚገልጸው እናት አባት ብቻ አይደለም ልጅም የሚያስበው እኔ እኮ ለእናቴ ስል ማልፈልገውን ትምህርት ተምሬ ማልፈልገውን ነገር አድርጌ እሷን እኮስ ብዬ ነው እኔ አልፈልገውም ግን ለእናቴ ስል እኮ ነው ለአባቴ ስል ነው ብሎ ፍቅሩን የሚገልጸው በጉዳት ውስጥ ነው ሌላው ወታደር ለሀገሩ ሊሞትላት ነው የሚሄደው ፍቅሩን ሲገልጽ ልሞትላት ነው የሚሄደው ልገልላት ጠላቷን ላጠፋላት አይደለም ማሸነፍ ሳይሆን ብሸነፍላትስ ለሀገሬ ምን ችግር አለው ላሸነፍላት ነው ሊሄድ ማለት እኮ ይችላል ግን ብዙ ጊዜ ፍቅርን ምን ገልጸው ብሞትም አይቆጨኝም እናቴ ለምን ሀገር እኮ እንድትኖርላት ነው የምትፈልገው ሰው ሲኖር ነው ሀገር የሚኖረውና ግን እንድሞትላት ሞትላት አለው ለሀገሬ ማለት ፍቅር መግለጽ እና ያው እንግዲህ ጥፋት አይደለም ጥፋት ነው ይሄን የአድማጭ ደሞ ወሳኔ ነው እና እንዴት እንደሆነ ደሞ እንዴት ብናስብ ጥሩ ነው የሚለውን ደሞ እናወራለን ምንድነው የበለጠ አሪፍ የሚሆነው ምን ይላል በፍቅር ወይም በደስታ ፍቅርን ብንገልጽ እኮ እንችላለን ይላል አንድ አባት ለልጆቹ ራሱ ተጎርቶ ራሱ አጥቶ ራሱ ገርጥቶ ለልጆቹ ከመያርክ ያላማ ሰው ሆኖ ጠንካራ ሆኖ ትልቅ የሥራ ሞራል ያለው አባት ሆኖ በህይወቱ ጠንካራው ነው ምንም ነገር ሲያጋጥመው አሸናፊ ሆኖ ለልጆቹ ምሳሌ ቢሆን አሪፍ ነው ምክንያቱም ምን ይባላል ልጆች ከሚሰሙት በላይ
ጆሮአቸውን ከሚ ማን በጆሮአቸው ከጆሮአቸው በላይ አይናቸውን ያምናሉ ወይም ከሚሰሙት በላይ የሚያዩትን ያምናሉ የሚያዩትን ይቀበላሉ። ስለዚህ አንድ እናት ራሷ እየተጎዳች ልጅ ጠንክሪ ጥሩ ትዳር ተመሰረቻለሽ ከምትላት የራሷ ትዳር ጥሩ ታርገው ልጅ ጥሩ አላማ ሊኖርሽ ይገባል አንቺ እኮ ጠንካራ ሴት ልትሆኚ ይገባል ብላት ተኝታ መታዛት ከመሆን ተነስተ እየሰራች ያላማ ሴቱኝልኝ እኔ ልጅ ጥሩ ትዳር ለመመስረት እንደዚህ አድርጊ እና ብዙ ጊዜ እንደውም ምታስቀኝ አንድ ነገር አለች። ብዙዎቻችን ፋሚሊ ጋር እንግዲህ ኢትዮጵያን ያው አስተዳደጋችን ማያንዳንዱ ነገር አንድ አይነት ነገር ነው እና ብዙ ጊዜ ቤተሰብ ሲጣላ ልጁ ነው ያፍርማ ሲጣላ ሲጨቃጨቅ አያፍርም ሲሳሳም ግን ያፍራል። እንደው ያው ትንሽ ወጣው አትሉኝም ያንን ነገር ቢያሳይ እኔ እኮ ትዳር ውስጥ ፍቅር መሰጠት አለ ብሎ ልጅ እንዲያምን ያረጋል። ትዳር ውስጥ ይሄንንም ማገኛለሁ ብሎ ልጅ እንዲቀበል ያረጋል እንጂ ብልግና አይደለም እናስተምረው። ጸቡ አይበልጥም ጸቡ እኮ መጥፎ ነው አይደል? ጸብ ማሳየት እኔ ትዳርን እንድትፈራ ታረጋታለች አንድነት ልጇን። ምክንያቱም ከባሏ ጋር የሆነ ነገር በቃ ስትጨቃጨቅ ነው የምታሳያት ወይ ራሷን ስታጣ ስትጎዳ ነው የምታየው እቺ ልጅ። ከዛ ግን ማለት ነው አግቢ ትላታለች። እንዴ እቺ ልጅ ለምንድን ነው የምታገባው? ትዳር እኮ ጭቅጭቅ ነው። ትዳር እኮ የራስን ስሜት መጉዳት ነው። ትዳር እኮ ራስን መጣል ነው። ትዳር እኮ ከወለዱ በኋላ ራስን አለመንከባከብ ነው። ለልጆች ሲባል ልብስ አለባበስን መጣል፣ ማንነትን መጣል መጨነቅ ነው። ለምንድን ነው እቺ ልጅ የምታገባው? በተለይ ወጣት ሆና አግቢ ከተባለች በወጣትነት ምን አሰቃየኝ ነው? ትዳርን ግን ጣፋጭ አርጋ ብታሳያት፣ ትዳርን ደስ የሚል ብታረግላት፣ ወዳ ነው የምታገባው ደስ የሚል ነገር ነው። ለልጇም እንደዛ ብታሳየው፣ ጥንካሬን በዛ ብታሳየው። ልጆችን ለቤተሰባቸው ለአባቴ ስል ለእናቴ ስል ማልፈልገውን ነገር አርጌ እንደዚህ ከምንል ያላማ ሰው ሆነ እናሳያቸው። ያው እኔም በትንሹም ቢሆን ያደረኩትን ነው ማውራው። ሁሉም ጊዜ ላይ ማንኛውም ስራ ላይ ቤተሰብ ላይ ደግፈን ይችላል። ምክንያቱም እኛ የታየን እነሱ ላይ ይታያቸው ይችላል። እኛ አንዳንዴ ትልቅ ነገር ስናስብ ለማንም ሰው አይታየም። ለቤተሰብ አይደለም ለኛም በደንብ ግልጽ ሆኖ አይታየም። ብቻ ግን በጣም እንፈልጋለን። ግን ለቤተሰብ ሲል ማይፈልገውን ነገር ያረጋል፣ ይማራል ወይ ይሰራል ምናምን። ከዛ ለቤተሰብ ሲል አርግበት ድንገት ቤተሰብ የሆነ ነገር ሲሆንበትና በቃ የሚያሳየው ነገር ከሌለ ህይወቱ ሙሉ ያስጠላል። በቃ የተመሰቃቀለ ህይወት ይደግማል ማለት ነው። ከዛ ለልጁም ደግሞ ያንን ታሪክ ያወርሳል። ስለዚህ ወይ ደግሞ አባትየው በቁጣ ያሳደገው በቁጣው ስካደገ ለአባቱ ሲል ይኖርና ልክ ያባትየው ቁጣም ሲቀንስ ይሄ ልጅ የሚፈልገውን ነገር በቃ እርግፍ አርጎ ትቶት ነው የመጣው። ስለዚህ አሁን ነጻነቱን ሲያገኝ ወደዛ መመልከስ ሲጀምር ከአባቱ ጋር መጣላት ይጀምራል። ስለዚህ አንዳንዴ እስቲ አንድ አድማጭ አለን አሪፍ አሪፍ ሐሳቦችን ያነሳን ነው። ሄሎ ጤና ይስጥልን። ሄሎ ጤና ይስጥልኝ። እንዴት ዋላችሁ? አለን እግዚአብሔር ይመስገን። እንዴና ሳሙኤል ከአዲስ አበባ ነኝ። ሳሙኤል ዛሬ በመታወሩ ነገር ላይ አንድ ሁለት ቲፕ ልስጣችሁ። እሺ። አንድ ሰው መጀመሪያ ራሱን ካልወደደ ማንንም አይወድም፣ እንዲሁም ሰውም እሱን እንዲወደው አይጠብቅ። ይሄን ሪያሊቲው ነው፣ የማይሆን ነገር ነው። አንድ ሰው ለራሱ ካልሆነ ለማንም አይሆንም። ለራሱ ካልሆነ ለቤተሰቡ አይሆንም፣ ለሰፈሩ አይሆንም፣ እንዲሁም ለሀገሩ አይሆንም። ሁለተኛው ደግሞ አንዳንድ ጊዜ በአፍ ከምንለው ነገር በተግባር አንድ ነገር መግለጹ አስፈላጊ ነው ብያስባለሁ። ብዙ ጊዜ አንዳንድ ቦታዎች ላይ እኔ እኮ ለአንተ ስል ነው እንዲህ ምናምን ማረጉ ከማለት ይልቅ በተግባር ያን ነገር ማሳየት አስፈላጊ ነው ላለው አመሰግናለሁ። በጣም እናመሰግናለን ሳሙኤል። ቆንጆ ቆንጆ ሐሳቦችን ነው ሳሙኤል የሚያነሳልን ብዙ ጊዜ። አዎ ሳሚ እንግዲህ ሳሙኤል ያለን እንዳናረቀው ሳሚ እንበለው ይሄን ያው እሱን ደስ ካለው የዘወትር አድማጫችን ነው። እንግዲህ በየቀኑ የተለያዩ ሐሳቦችን ባዘጋጀን ቁጥር የደወለ አሪፍ አሪፍ ሐሳቦችን የሚያነሳልን ነው። ስለዚህ እና እስቲ ብቻ ያነሳን ያለ ነው ስለ ራስን መውደድ ነው። ከክልዳኒ በጣም ቆንጆ ሐሳቦችን ያነሳልን ያለው እንግዲህ ያላችሁን ሐሳብ አስተያየት ባጭር የጽሑፍ መልእክት 6804 እንዲሁም ደግሞ 0115ን በማስቀደም 5433316 ወይም 0115 5433319 ላይ በመደወል ያላችሁን ሐሳብ አስተያየት አሁን በመናወራው ድረስ ላይ ያላችሁን ማንኛውንም ሐሳብ ልትነግሩን ትችላላችሁ።
አዎ እንግዲህ ያነሳን ያለ ነው ፍቅርን በደስታ መግለጽ ምን ነገር ነው እስቲ አንድ አድማጭ ደሞ አለን ሰላም ሰላም ነው ወለተ ማርያም ወለተ ማርያም ሰላም ነው እንዴት ነሽ እንዴት ናችሁ አለን አለን ሁሉ ሰላም ይመስገን አዎ ያራስ ነበር ስለራስ መውደድ አዎ አዎ ስለራስ መውደድ እኮ ግን እኔ ባለፈው ማስተካክ ነበር እሺ ነገር ማለት ነው አዎ በትክክል ያቺ ከዚህ ቦታ ምትለው ዳንስ ቼሳሉም ተቆም አርጋት ነበር ራስ መውደድ ማለት እኮ ራስ መውደድ አይደል ራስ መውደድ ማለት ራስን መቀበል ራስን አለመጉዳት ለራስ ጊዜ መስጠት ለራስ አለባበስሽን አበላልሽን ጊዜሽን ለራስሽ ቅድሚያ ስጪ ራስሽን ስትጠብቂ ባልሽም ይወድሻል ህብረተሰቡም ይወድሻል ራስሽንም አጠይም ለልጆች እያልሽ ራስሽን አጠይ የሚለው ነው እንጂ እኮ ራስ ወዳድ ነንማ አገር ምናምን እንድንዳረግ እኮ አይደለም ራስ መውደድ ማለት እኔ በዚህ መልኩ ነው የምረዳው ልክ ነው አዎ ማለት ራስን ውደድ ማለት አሁን እኔ ቅድማ ለባለቤቴ ማረከው ነው እኔ እየተጎዳሁ አይደል ቅድማ ለአንድ ሰው ያረኩኝ እኔ እዚህ ጋር ምንም ካልበላ ለሌላው ካበላው ራስን ጉዳው ማለት ቅድማ ራስን ሳለስ ለሌላ ሰው ካረኩኝ ራስን ጉዳው ማለት ነው ይሄን ማለት ነው እንጂ እኮ ራስ አገር ወዳድ ማለት ራስ ወዳድ ነው አገር እንዲናልክ ሰው እንንጉዳ ምናምን የሚለው እኮ አይደለም አስተው ነው አይ ሳሚ ያለው ወደዛ ሲደግም ኦኬ እና ይሄ ነው እኔ በራስ መጉዳት ራስን መጠበቅ ይሄ ነው ሰትዮም ባለፈው የሆነች ሰትዮ አይቃጭ ነበር መጨረሻ ላይ እኔ ከገባው በኋላ ገፋ አዎ መጀመሪያ ጥሩ እንትን ብላ ነበረ ግን እሷም ለራሷ ጊዜ ሰጠች አይመስለኝም እና ተመልሳ ቆርቆሯት ገብታ ስታናገራት እየሰማው ነበር እና ራስን መውደድ ማለት በቃ አሁን ልጆች እያልክ ለራስ ጊዜ አትሰጥም አይደል የምትለብስ ከሆነ አትለብስም የምትጸጉር የምታወጥር ከሆነ አታወጥርም የምትበላ ከሆነ እንትን አትልም እንደዛ እየተፈዳፈርክ ባለበት ባለቤት ይመጣል ደግሞ ለባለቤት ትላለህ ጊዜ ለራስ የለህም ከዛ በኋላ እሱም ከውጭ አይቶ የሚመጣውን ከመኪና ላይ አይቶ የሚመጣቸውን ሴቶች እና እሷን ሲያት ይጠላቸው ያደርጋል እና ይሄን ነው እኔ የተረዳሁት በዚህ መልኩ በጣም አሪፍ ሀሳብ ነው ወለተ ማርያም በጣም እናመሰግናለን እንግዲህ አድማጮቻችንም እየሰማችሁን እንደሆነ ተስፋ እናደርጋለን እኛም እያወራን ያለ ነው ራስን መውደድ ማለት ሌሎችን የሚጎዳው አይነት ራስ መውደድ ሳይሆን ምናልባትም ወለተ ማርያም አሪፍ አገላለጽ ገልጿለች ለራስ ቅድሚያ መስጠት በሚለው ማስተካከልም እንችላለን ስሜቱም ከገባን ደግሞ ራስ መውደድም ልንለው እንችላለን እና የኛ ራስ መውደድ ሰዎችን መጥላት ሰዎችን መጉዳት ሳይሆን ራስን መንከባከብ ብንለውና ለሰዎችም ምሳሌ መሆን አሪፍ ነው ማለት እንዲሁኝልኝ ለልጅ እናቴ እንደዚህ ሁኚ ከማለት እኛ ሆነን ማሳየት አሪፍ ነው አንድ አድማጭ አለ ሄሎ ጤና ይስጥልኝ ሄሎ ጤና ይስጥልኝ ፋሲል ይባላለሁ ከየት ገና እሺ ፋሲል እሺ ምንድነው እኔ አሁን ከዚህ ጋር ያያይ ቅድም አንተ ስትገልጽ የነበረው ስለ ኃላፊነት ልጆቻችን ከዚህ ከኛ ይማራሉ ምናምን የሚለው ነገር በጣም አስደስቶኛል ብዙ ጊዜ እኛ ድክመታችንን ሳናብም እነሱ ጨዋ እንዲሆኑ እኛ አልሆነውን እንዲሆኑ እንመኛለን። ይሄ ነገር ያው ራስ መውደድ ማለት ለሌላውም ስትኖር ነው። ራስን ስትወድ ለሌላውም ትኖራለህ ጥሩ መንፈስ ይኖርሃል። ግን እኔ አያይዤ የምጠይቀው አሁን ትዳርን ብዙ ጊዜ ከዚህ ጋር ተያይዞ እንፈራዋለን ምን እንላለንና አንድ ጊዜ ትምህርት ቤት ሆነን ላይፍ ዲሲሽን ነው ወይስ ካልኩሌሽን የሚል ክርክር መጥቶ ነበር እና አያይዛችሁ እስቲ እናንተ በዚህም ላይ እንደው አንዳንድ ነገር ብትሉ ደስ ይለኛል። ብዙ ጊዜ ስለትዳር ስናወራ አንዳንድ ሰው እንዲሳይኖረኝ እንዲህ ምናምን የሚባል ነገር አንደኛው ደግሞ ካልኩሌሽን እንትን የሚላል እና እንደው ይህን ነገር በእናንተ አይምሮ ምን ይመስላል የሚለውን ነው እንግዲህ ከአጀንዳ ካልወጣው አብሮ እያያዛል ብዬናል። እና እኛ የምንከራከርበት ፋሲል ወይስ እንወያይበት?
አይ ብዙ አይበት ደስ ይለኛል ነመስ እሺ እሺ ብዙ ጊዜ ታይዞ ያለ ነገር ነው ብዬ ነው እነት ነው አይ እነት ነው ያው ቀልድ መቀለድ ያንቁም ነገር እንዳላበዛ እሺ እሺ ፋሲል በጣም እናመሰግናለን እሺ አሪፍ ሐሳብ ነው ሐሳብ ላይ እንግዲህ ሌላ ሐሳብ መጥቷል አድማጭ አለን እሺ ሄሎ ጤና ይስጥልን አብሮ ይስጥልን ታውይ ይስጥልን ይስጥልን እየሰማው ነበር እህ እህ ወይ ይፋትን እየሰማው ነው እሺ እሺ እኔ ብዬ የማስበው ራሳችን የምንወድበት መንገድ የትኛው ነው? ራስን መውደድ የግድ ለራስ ቅድሚያ መስጠት ነው ባስተምረን። ለምሳሌ አንድ ልጅ ለአንድነት ለልጇ ቅድሚያ ይሰጣል። ይሄ ራስን ያለመውደድ ነው ብዬ አልገልጽም። እሱ ነው በተፈጥሮ ለልጅ አንድነት እናት ሆነሽ በኋላ ቅድሚያ የሚሰጠው ለልጇ ነው። አይደል እንዴ? ልጇን ቁጭ አድርጋ እስፋልስ በላት ይችላል ቅርሚያ ለራስ እየሰጣለች እና እኔ የምረዳው ራሳችንን የምንወድበት መንገድ ይችላል እንዴ የግድ ለራስ ቅርሚያ ስላልሰጠው ራሴን አልወደውም ብዬ አላስብም ግን አንድ ነገር አለ ለምሳሌ ሳምንት ተነሳለኝ ማለት እሺ እኔ ለልጆችና ለትዳሬ ሁሉንም ነገር እያረኩ ነው ግን ደስተኛ አይደለሁም እያለች ነበር አይደል? አዎ። ራሷን እየወደደች አይደለም በዛው ውስጥ ማለት ነው። ያንን በማረጓ ራሷን እየወደደች አይደለም። በዛ ድርጊት ትክክለኛ ኑሮ ነው ራሷን እየወደደች ነው። እንደዚያ ካልሆነ ግን ማረግ የለባትም እኔ ነው። ማቻቻል መቻል አለባት። ለነሱ የምታረገውን ለሷ የምታረገውን ማስተባበ የማያስደስታት ነገር መጀመሪያ እያደረገችው ልክ አይደለም። ይሄን ግን እንደልስ ያለ ቅድሚያ የሚሰጠው ነገር ለባለቤቱ ለልጁ ለሚታሰቡ የሚሰጠው ነገር የሚያስደስተው ሲሆን ራሱን ይወደዳል። እሺ እናመሰግናለን። እናመሰግናለን። ከዚህ ጥያቄ ብንነሳ ደስ ይለኛል። እኛም እያነሳን ያለ ነው የሚያስደስተን የትኛው ነው? ሱን መገመት አሪፍ ነው። ከዛ በተጨማሪ ራስን መውደድ ውስጥ ወይም ራስን ቅድሚያ መስጠት ሚስጥር ውስጥ ምን አለ? ወደ ትልቅ አላማ መጓዝ አለ። ምናልባት እኮ እርዳታ ድርጅት የሚከፍቱ አሉ። ትላልቅ ህይወቶቻቸውን ትላልቅ ህይወት ተተው ብዙ ነገራቸውን ተተው ለሰዎች የሚኖሩ ሰዎች አሉ። ይሄ ትክክለኛ ነገር ነው። እጅግ በጣም ደስ የሚልም ነገር ነው። እንደዚህ አይነት ሰዎች በመኖራቸው ብዙ ሰዎች ከጎዳና ተነስተዋል። ከማይሆን ቦታ ተነስተዋል። እና ሚስጥሩ ምንድነው? ማንንም ሰው ተሳሳተ የሚባል ነገር የለም። ያ ህይወቱ ደስታ ካልሰጠው ግን ያለበት ቡኔታ ደስታ እየሰጠው ካልሆነ ግን ራስን መውደድ ቢጨምርበት መልካም ነው። ራሱን የሚወድ ሰው ለሰዎችም የሚያረግ ሲሆን እድሜውን ረጅም ያረጋል። ትልቅ አላማ አሁን ለምሳሌ አንድ ሐሳብ አለ። ለእናት ለልጇ ከራሷ ቀንሳ መስጠት አለባት። እውነት ነው። ፍቅር እንደዛ ሊገለጽ ይችላል። ለራሷ ቀንሳ ምግብ ስታበላ ደስተኛ መሆን አንድ ነገር ነው። ግን ራስ ወዳ ለሷም ለልጇ ምግብ ለማዘጋጀት ምጥርብትሆንስ ለልጇ ቅድሚያ ሰጣ ከሷ ከመፈልገው በላይ ሳይክል ከመገዛለት መኪና ከመገዛለት ለሷም ለልጇም ለማድረግ እኔም ያስፈልገኛል ለሚል አይነት ስሜት መፍጠር ነው። እኛም ማለማ ለራስ ቅድሚያ መስጠት ስንል ለልጅ ቅድሚያ ለመስጠት ሳይሆን ለኛም ለልጅም ማድረግ እንችላለን የሚል ሐሳብም እንድናስብ ነውና ትልቁ እንድናስብ ያረጋናል ነው። ሄሎ ጤና ይስጥልን። ሰላም ጤና ይስጥልን። ቃልና ዳን እንዴት ነው? አለን ተመስገን። ሁሉም ሰላም? ሁሉ ሰላም ነው። እንዴት ነሽ? ሁሉም ሰላም ነኝ። እሺ። በቴሌግራም እና ዩቲዩብ አስማ ከታሰራችኋል ደስ የሚል ፕሮግራም ነው። እሺ እናመሰግናለን። እንትሽ ከራሴ ተሞክሮ ትንሽ ካጋጣሚ ልንገራችሁ። እሺ ደስ ይለናል። ማን በል ስማውቃ ይቻላል? ታሪ ይቻላል በደም ይቻላል። እሺ ማህደር ነኝ ከአፍሪካ። እሺ
23 ዓመቴ ነው እና ቤተሰብን በጣም ነው የምወዳቸው እና ለቤተሰብ ወዝ እንደ እድሜ ሳለው በጣም የከፈልኩ ነኝ መስዋዕትነት የሚባለው በተፈለኳቸው ሰዓት ሁሉ ከጎናቸው መገኘት ነው እና ሰው ያንን ከለመደ ያስለመድከውን ነገር ማቆም አትችል በህይወቴ ቅድሚያ ሰጥቼ አላቅም ተመርተ ራሱ ፈተና ሆኜ ቤት የሆነ ነገር ሀፕን ካረገ አቀራል እና ስቀር ችግር የለውም ላቸዋለሁ በመቀለያቴ እነሱ እንዳይሰማቸው ያንን ነገር እኔ በመሸፈን በጣም እኔ ደስታ ቢሰጠኝም እዛ ጋር ዱዝ ያረኩት ነገር ምን ስለማውቀው ፔን አለ ሙሉ የሆነ ደስታ አይሰማኝም አንዳንድ ጊዜ ሁሉ ከበር በሌላ ሰውም ሁኔታዎች መሸፈን የቻሉም በቃ እተዋለሁ የኔ ከዛ ላይ በጣም ሲደጋገም ባህሪ የሆነኝና ተውኩት ማለት ራሴ ሙሉ በሙሉ ቀድሚያ ሁሌም ሰጠው ከእነሱ ቀጥሎ ነው ራሴ ከዛ በኋላ ያማል እንዳላችሁ በባለፈው አለ ደስተኛ ስትሆኚ ትነጫነጫለሽ ነገር ሁሉ ያስቆጥሻል ማያስቆጣ ነገር ሁሉ ያስቆጣሻል እና ያንን ቁጣ የምታወጪው የሆነ ምንም ባልተፈጠረ ሜዳ ላይ ኖርማል ሳወራ ሁሉ ቁጣ ቁጣ ማለት በቁጣ ነው የማወራው ማለት ግን እኔ ያንን ከውስጥ ያመኩት ነገር ስላለ ነው እና በቅርቡ እስኪ ለራሴ ጊዜ መስጠት አለብኝ እድሜ ምን ብዬ በቃ ለወደ ራሴ ዳመልኩና በቅርቡ የሆነ ነገር ተፈጠረ ስለራሴ ብዬ ከዛ ቅድሚያ እኔ ነኝ ራሴን ማስቀደም አለብኝ አይ ነው እኔ ሆን አልችልም ስል ከቤት ትልቅ ነገር ተነሳ ማለት ከመቼ ጀምሮ ምን ተፈጠረ እጥፊት አርገሹ አይደለም አርገሹ አታቂም ማለት ከምን ማለት ምን በቃ ያ ነገር ትክክል ነው ብለው ስለተቀበልት አሁን ራሴን ማስቀደም ልክ አይደለም ወደሚባለው ነገር ነው የባህሪ ለውጥ ማረግሽ በቃ ሌላ ነገር ለካ ሰዎች ይወዱት አንቺን ሳይሆን ካንቺ መሰጫቸው ነው ማለት እግዚአብሔርን መውደድና እግዚአብሔርን ሲሰጥሽ ስጦታ መውደድ ይለያያል አቃል በትክክል እግዚአብሔር ስጦታውን ሲሰጥሽ ሳይሰጥሽም ባለ መስጠት ሲሰጥሽ እሱ ማኖሩን ካንቺ ጋር መሆኑ ብቻ ያስደስትሽ ስለዚህ ቤተሰብም ይሁን የፍቅር ጓደኛም ኖርማል ወዳጅሽ አንቺ ከሱ ጋር በመሆንሽ ብቻ መደሰት አለብሽ አንቺ ደግሞ ራስሽን ስትወጂ ነው ያ ሰው ካንቺ ጋር መሆኑ በራሱ ደስታ ይሰጣል። ከጥሩ ነገር ከወደድሽው ወይ ከወደደሽ ያን ነገር ስታቆም ይጣላሻል ማለት ነው። ማለት አንቺ ላልነበረኝ ወደደሽ ያን ሰጪው ነገር ነው ወደደሽ ወደደልሽ ስለዚህ ያን ነገር እስካለ ድረስ ነው ማለት ነው። እካክል ይልካክል ስጠኝ ልስጥ አይነት ነገር ይሆናል ማለት ነው። ስለዚህ ሁሌም ግን ስትሰጪውም ሳትሰጪውም ይወድሽ ራስሽን ስታስቀድሚ አክሽን አስቀድመሽ ብታገኝም ባታገኝም አትቆጭ ከመጀመሪያው ለራስሽ ሰጠሽዋል ፕራውድ አርገሽዋል የሆነ ነገር ስታስቀድሚ በቀራክተሽ ነው ገብተሽ እርካታ አለሽ ማለት ስለዚህ ካኔ ተማሩ ቤተሰብ ጓደኛ ወዳጅ ሁሉ እናንተ ስትኖሩ ነው ጓደኛ የሚኖረው ቤተሰብ አለኝ ማለት እኔ መጀመሪያ ስቆም አይሎፕራን ላይ ይባል አይደል የስተንፋስ ያደጋ ጊዜ መጀመሪያ እናቶች ለልጇ ምናምን ከማድረጋችሁ በፊት ለራሳችሁ ናችሁ ማድረግ ያለባችሁ ባል እንደው ምሳሌ አይደል እኔ መሰንፈስ ሲችል ነው ራሴ ስቆም ነው ሌሎችን ሞዳቸውን ሰዎች ማቆም ይችላል እኔ ስቆም በትክክል ነው ስለዚህ ለብዮታችሁ ራሳችሁ አስቀድሙ ራስ ሞደድ ማለት ለራስ ጊዜ መስጠት ራስ የሚያረካ ነገር ማድረግ ነው ያ ነው በጣም ሞዳት ታድሩ እናመሰግናለን በጣም ቃል ያው አመሰግናለሁ በጣም ቆንጆ ሀሳብ ነው እንደውም ያነሳችሁ ማደር ብዙ ጊዜ ይሄ ነገር በጣም አስቸጋሪ ነው ተቀየርክ ሚለው ሀሳብ ደግሞ ይመጣል አይደል ራስን ስትቀየር ራስን ለራስህ ይላስብ ማለት ስትጀምር ያው ይሄ በጣም ትልቁ ችግራችን ይመስለኛል ቆንጆ አርገን ማውራት ያለብን ብዙ ጊዜ እንደዛ ነውና የሚገርመው እንደ ሀሳብ ራስ መውደድ ማለት ከመወደው ሰው ጋር ስረጅም እድሜ መኖር የለብኝም እንዴ ነው ለራሴ ቅድሚያ ሰጥቼ የራሴን ስፖርት ሰራ ሊሆን ይችላል ራሴን ስንከባከብ ለምወደው አላማ ስኖር ተስፈኛውኝ በራሴ ስኖርኩ ማለት ድሜን ጨመርኩ ማለት ነው ስለዚህ አብረውኝ ምወዳቸው ሰዎች ጋር አብረ ረጅም አመት ኖራለሁ እንደውም አንዳንድ ከድሜ ማንጻር ብዙ ሰው ያለ ድሜውም ይሞታል ብዬ ማስበው በቃ ራሱን በጣም ስለሚጎዳ ብዬ አስባለሁ ይሄ የኔ ሐሳብ ነው የኔ እይታ ነው እንግዲህ እርግጠኝነቱን ሁሉም አድማጭ ደግሞ የራሱን ግምት መስጠት ይችላል ግን እንደ ሐሳብ ራስን መውደድ ውስጥ ማለት ሰዎችን መጥላት ማስቀመጥ አይደለም እኮ ግን ራስን መንከባከብ ማለት እኔ ጤናዬን እንጠብቃለሁ ራስን ጠብቃለሁ የተስተካከለ አሪፍ ቤት ውስጥ መኖር ለምን እኔ ሳይገባኝ ለልጆቼ እሰጣለሁ ለእናት ለአባቴ እሰጣለሁ ለምን እኔ ሳይገባኝ ለነሱም ደግሞ በደንብ እሰራለሁ
ለምን ጠንክሬ አልሰራም? አንዳንዴ ራስን መጥላት ውስጥ እኮ ሌላ ምንም እኮ አይደለም፣ ስንፍና ማለበት። ምን ማለት ነው? ለባሌ መስጠት አለብኝ፣ ለልጄ መስጠት አለብኝ፣ ለኔ ግን የለኝም። ስለዚህ ለምን ለራስሽ ጠንክረሽ አሰሪም? ለምን ለባልሽም ላንቺም ለሰዎችም እንድትርፊ አርገሽ? ጊዜ ደግሞ ሁሉም እኮ ያራሳታለሁ ለራሱም ሰጥቶ አይተናናቀም። ስኬታማ ሰዎች ወይም አሪፍ ቦታ ላይ ያሉ አገራችን ውስጥ ውጭ አንይድ አገራችንም ውስጥ ስፖርት ይሰላል፣ ለራሱ ቅድሚያ ይሰጣል፣ የሚፈልገው ነገር ያረጋል፣ አላማ አለው፣ ለልጆቹ ደስ የሚልዎት ይሰጣል። እንደው ይምንድነው ሀብት ላይ ደስታ የለም ይባልና ስም ይሰጣል እንጂ እንደውም ደስተኛ ሰዎች ብዙ ሀብታሞች እንግዲህ አቃለውና እንደዛ ብለን ሰጠውና እኛ እንድንሰንፍ ያረጋናል ብዬ አስባለሁ። ማለት መጠንከር እንችላለን እኮ ራሳችንን እየወደድን ለሰዎች ማረግ እንችላለን። ለምን አንችልም? ግን እኛ ምንድነው ሰፊ ነገር ተሰጥቶን ፈጣሪ ሰፊ ነገር ሰጥቶን አጥበን እናየዋለን። ሰፊ ነገር ነው የሰጠን። ሰው ብሎ ሰይሞናል። ሰው ማለት በፈጣሪ አምሳል ነው የተፈጠረው። በፈጣሪ አምሳል ማለት እኮ ትልቅ ነገር ነው፣ በጣም ትልቅ ነገር ነው። ሌላ ሳይንስ ውስጥ ምን ውስጥ አንገባ። ሳይንስ ውስጥ ብንገባም ደግሞ ብዙ የሚያብራራልን ነገር አለ። ጭንቅላት አይምሮአችን ውስጥ ወይ ጭንቅላታችን ውስጥ ከአንድ ቢሊየን በላይ ፋብሪካ አለ ይባላል። ብዙ አይነት መንገድ ይፈጠራል። እሱን ተውትና ኢትዮጵያን ወደምንቀበለው ወደ ሃይማኖታችን ስንገባ ሰው በፈጣሪ አምሳል ነው የተፈጠረው። ያ ማለት ለራሱም ማድረግ ይችላል፣ ለሰዎችም ማድረግ ይችላል፣ ለራሱም የሚፈልገውን ማድረግ ይችላል፣ እንደፈለገ መኖር ይችላል። አንድ እናት ወይ አንድ አባት ጊዜ የለኝም ለልጆቼም ሰጥቼ ለሌም ጊዜ የለኝም ሊል ይችላል። ግን አብዛኛውን ጊዜን መፈተሽ እኮ እንችላለን። አብዛኛውን ጊዜ በየት አጥፍተው በምን አጥፍተው ነው ከ24 ሰዓት ውስጥ በምን ጠፍቶ ነው ለራስ እንዳትሰጠ ያረገ ጊዜ አጣው ለራስ የምትለው? ጊዜ አጣው ለራስ የምትዩ በምንድን ነው ጊዜሽ የሚጠፋው? ምን ስታይ? ቲቪ፣ ሶሻል ሚዲያ፣ ከጓደኞች ጋር ማትፈልጊውን ወሬ ስታወሪ ወይ ሲያወራ፣ በምንድን ነው ጊዜ ጠፍቶ ጊዜ ያለቀ የሚባለው? እኔ ቤተሰቤን ወዳለሁ፣ ለቤተሰቤ ማድረግ ያስደስተኛል። ቅድሚያ መስጠቴ ግን የበለጠ እንዳረግ አድርጎኛል። ደግሞ አሳልፌውም ስለማቅ ነው ማወራው እንደዚህና በኩራትም ማወራው አሳልፌውም ስለማቅ ነው። ከራሴ በላይ ሰጥቼ አውቃለሁ፣ ከራሴ በላይ አድርጌ አውቃለሁ። ለቤተሰብም አይደለም ለሌላው ሰዎችም አድርጌ አውቃለሁ። ግን እኔ ደስተኛ መሆን አልችልም ወይም አልቻልኩም ነበር። ልክ ከዛ ግን የሚገርመው ነገር በጣም የሚገርመው ተአምር ልክ ራሴን ማየት ስጀምር ለኔም ለሰውም ነው መትረፍ የቻልኩት። እና ይበልጥ ፍቅር እየጨመረ መጣ። ይበልጥ ከጓደኞቼም ከሌላውም ሰው ጋር ይበልጥ እየጨመርኩ መጣሁ። ምክንያቱም በህይወቴ ደስተኛ ነኝ፣ በህይወቴ ሙሉነት ይሰማኛል፣ በህይወቴ ምንም ማድረግ እንደምችል ማመኔ እየተሰማኝ መጣ። ስለዚህ አይገርመኝም። እና አንዳንዴ ይሄ ነገር እንግዲህ ሰፊ ቶፒክ ነውና ብዙዎቻችንን ያስተምራል ብለን እናስበውም ሐሳብ ነውና ምናልባት አሁን ላይ ታየን ይችላል። የተወሰነ ግን ለራሳችን እየሰጠን ስናስበው ያን የበለጠ መስጠት እንደምንችል እናቃለን። አሁን ለሰው ኖሮ ሞተ ያኮራል። ግን እሱስ አንዳንዴ ፈጣሪንም ስጦታ መናቀይ መስልሽም ካል ፈጣሪ እንግዲህ ያንቺን እድሜ ሲሰጥሽ ላንቺ ስጦታ ሰጥቶሻል። ለልጅሽ፣ ለቤተሰብሽ፣ ለባልሽ፣ ለየራሱ የሰው እድሜ ሰጥቶታል፣ ህይወት ሰጥቶታል። አንቺ እዚህ ምድር ላይ ሲፈጥርሽና አንቺን እንደ ሰው ሲፈጥርሽ ማለት አንቺ እድሜ፣ ኑሮ፣ ህይወት ሰጥቶሻል ማለት ነው። ስለዚህ አንቺ ስጦታውን ሳታከብሪለት ራስሽን ንቀሽበት ለሰዎች እየሰጠሽ ነው። ስለዚህ ፈጣሪን እየናቅሽ ነው በሌላ አማርኛ ማለት ነው። ፈጣሪ ደግሞ ስጦታው ሲናቅበት እንደ ሰው አያስብም እንግዲህ ይቅርታ ያረግልናል። አሁንም ይቅርታ ያረግልናል። መጨረሻ ላይ ግን ምን ያርግ? እንደ ሰውማ ብናስበው እንደውም ሰዎች ስጦታ የሰጣቸው ሰው ለምሳሌ ቃል እንግዲህ አንድ አሪፍ ስጦታ ሰጠውሽ፣ እዛ በኋላ ስትቀበይ በጣም የሚደብር አርገሽ ተቀበልሽኝ ወይም ስጦታውን አላከበርሽልኝ ወይ ቤትሽ ስገባ ወይ የሆነ ቦታ ላይ ወድቆ አገኘው ጥለሽ አየሁት፣ ድጋሚ የምሰጥሽ ይመስልሻል ስጦታ? ፈጣሪ ግን ከዚህም በላይ ይሰጠናል። ድጋሚ ይሰጠናል። እንደ ሰው ብንሆንማ ስጦታ የሰጠን ሲናቅብን ደግመንም አንሰጥም። ፈጣሪ ግን እንደዛም እየሰጠን እኛ ግን አንንከባከብምና ፈጣሪ እድሜም ሲሰጠን ለእኛ ስጦታ ነውና ስጦታ ማክበር ሲባል ልጆቼ ስጦታዎቼ ናቸው። አዎ ልጆች ስጦታዎች ናቸው። እናት አባት ለእኛ በህይወት መኖራቸው ለእኔ ስጦታዎቼ ናቸው። በጣም ደስተኛ ነኝ ስላሉኝ። ከዛ በተጨማሪ ግን እኔም ግን ስጦታ ነኝ። የኔ ህይወትም ስጦታ ነው ብዬ አምናለሁ።
ስለዚህ ስጦታው ማክበር ፈልጋል መጠየቅበት ይመስለኛል እንግዲህ ሰማይ በደርሽ ይላል መልስ እንግዲህ አድማጮቻችን የተከታተላችሁ ያላችሁ ታዋሽ ኤፍኤም 90.7 ነው ኢንስፓየር ኢትዮጵያዎች ነን የተለያየ ሐሳብ አስተያየት ካላችሁ አሁን በመናወራው ርዕስ ላይ 6804 ባጭር የጽሁፍ መልእክት እንዲሁም ደግሞ 0115ን በማስቀደም 5433316 ወይም 5433319 ላይ የተለያዩ ሐሳብ አስተያየቶቻችሁን ማንሳት ትችላላችሁ እንግዲህ ዳኒ ያወራው የነበረው ነገር በጣም ቆንጆ ሐሳብ ነው እንግዲህ አድማጮቻችን በጣም ጥሩ ሐሳቦችን አንስተውልናል ሁላችንም ጋር ያለ ችግር እንደምናስበው ቀላል አይደለም ማለት የለመድነውን ህይወት መቀየር ማለት ቀላል አይደለም ለልጅ ቅድሚያ መስጠት የለመደ ሰው ወይም ለቤተሰቡ ቅድሚያ መስጠት የለመደ ሰው ራስ ልጅ ሲል ቀላል አይደለም አሁን ቅድምም አድማጮችን ማይና እንዳለችን አንድ አድማጫለን ኦኬ አድማጫለን ሄሎ ጤና ይስጥልን ሄሎ ስትልን ሰላም ነው አለን ይመስገን በጣም ደስ የሚል ርዕስ ነው ያዛችሁት እሺ እናመሰግናለን እድሜያችሁን ያርዝመው አሜን ነገር ነው ብለው አሜን እኔ እቺ አካባቢ ማነች ነው ማዘር ማነች ማለት የደወለች ነበር የእሷን ተሞክሮ ከኔ ጋር ይመሳሰላል እና በጣም ይገርመኝ አንዳንድ ሰው እኮ ብዙ ሰዎች ተመሳሳይ የገጠማቱ ርዕስ ይኖራል አይደለ እና በዚህ አጋጣሚ እኔ ለማለት የፈለግኩት ነገር ቢኖር እኔ ለራሴ አላቅበትም መንገድሽ በቃ ግን አሁን ወንድሜ ደግሞ ማነሱም አሁን ሲያወራ የነበረው አብራፖች ያለው ኦኬ ዳኒ እሺ ዳኒ እሱ የሚለው ነገር ደግሞ ትንሽ አሁን ከትንሽ ቢያንስ 1-7-8 ወር ቢሆን ነው የነቃሁት ማለት ነው እና ስነቃ ቤተሰቦቼ ዘመዶቼ ራስ ወዳድ ምንድን ነው ባህሪ ተቀየረ የማለት ነገር ደረሰ ማለት ነው እና በጣም የሚያሳዝነው የኛ ሰው ማለት ግንዛቤ በጣም ችግር አለብን እኛ ኢትዮጵያኖች ቢዝነስ ከማት የደረስኩት እውነቴን ነው የምነግርሽ እና ብዙ ሰዎች የማውቃቸው ዙሪያ ሰዎች ወደ 4-5 ሰዎች አሁን በዚህ የተለያየ ነገር ላይ ሲሸረሩ የነበሩ ሰዎች መጨረሻ ላይ ተለወጠብን እንደምብሎ ለራሳቸው ማሰብ ሲጀምሩ እነዛ ሰዎች ተሰምቷቸው ያልሆነ ራሳቸውን ያጠፉ ሰዎች አሉ እኔ የማውቃቸው ሰው ወደ 4-5 ሰዎች እና በጣም ደስ የሚል ርዕስ ነው በርቱ ነው የምለው ግን ብቻ ፈጣሪ ልቦና ይስጠን ለሁላችን አሜን አሜን ግን ማንኛውም ሰላም እንትን ምንድን ነው የሚል ይመለከተኛል የሚል ፕሮግራም አለ አይደል በጣም ደስ የሚል ርዕስ ነው በዚህ ያዳምጣለሁ የነዘላለም እና የማመድ ስራጅን ስልክ ማግኘት እፈልጋለሁ ሁለቱም እስቲ ቴክኒሻናችን ጋር አናግረውና በየትኛው ስልክ ነው ማግኘት የምችለው? የሚሆነው ያው በዚህ ስልክ እሱ ያወራል አሁን እኛ እንከተላለን እሱ ያወራል ነው እንዴ? እሺ እንደሚያ እሺ አሁን የሚገባው አድማጮች እንደነገረን ቀላል አይደለም ልክ አንተ ራስን ሞዴል ስትጀምር ሁሉም ሰው ተቀየረብን ይሄ ሰው ምን ሆነ አይነት ሁሉም ሰው እንደዚህ አይነት ምላሽ ይሰጣል በጣም ከባድ ነው እንዳለው ራስን እስከ ማጥፋት ደረጃ የሚያደርስ ሁኔታ ሊያጋጥም ይችላል ግን ምንድነው ለትንሽ ጊዜ ነው ሁሉም ነገር ለትንሽ ጊዜ ነው ምናልባት ለተወሰነ ጊዜ አንተ ተቀይረህ ወይም የተሻለ ቦታ ሆነህ እስከምትገኝ ድረስ በጣም ሊከብድ ይችላል እሱ መቋቋም ካልቻልክ በርግጥ እንደነበርከው ህይወት ትቀጥላለህ ከዛ ለሰው ኑሮ ለሰው ትሞታለህ ማለት ነው ይሄንን ደግሞ ለማይፈልግ ሰው ደግሞ ይሄንን ማለፍ ቀላል ነው ብዬ አስባለሁ በቃ ራሴ መቀየር ፈልጋለሁ ካልክ ሁሉም ሰው እንደማይሰማክ እርግጠኛ ሆነና ተው አንዳንድ ጊዜ እንደዛ ብለን ብናስብ የተሻለ ነው ብዬ አስባለሁ ምክንያቱም የሆነ ቀን ስንለወጥ እንደዚህ አይነት ነገር አጋጥሞ ያቀልብ ያስባለሁ አይደለ ልክ ራስን ስትለውጥ ሁሉም ሰው ያንተ ለውጥ ይለውጣል አከባቢ ያለ ሰው ትንሽ ጊዜ ላይ ረዳህ ይችላል ይሄ የተለመደ ነው ሁላችንም ጋር ያለ ነገር ነውና ሁለቱም አድማጮቻችን እንደነገሩን አብዛኛው ሰው ጋር እንደኔም እኮ እንደዚህ ነኝ ሚል አይነት ስሜት ይኖራል ቢያስባለሁ ያው አብዛኞቻችን ችግራችን አንድ አይነት ነው ብዙ ጊዜ ስለማናወራው ነው እንጂ እና ቀላል አይደለም ግን ደግሞ እንደዚህ ሆኖ ኑሮ እንደዚህ ሆኖ መሞትን ለመረጠ ሰው ደግሞ እንግዲህ አዎ አይ እንዴት የሚለውን ትንሽ እናወራበት ነው ሐሳቡ በጣም አሪፍ እንደውም ስለራስን ሞዴል ጥቅም ነው ያወራነው እንዴት የሚለውን በደንብ አላወራንበትም ነበርና በደንብ እናወራበታለን እንደው ለሰዎችም ስንል ማን ነው ከቁመቱ ተጨንቆ እንደነ ማን ነው ተጨንቆ ከቁመቱ አንድ ስንዝር የሚጨምር ይላል እኛ ደግሞ የራሱን ጭንቀት ሳይሆን ለሰው ይጨነቅና ለሰው ስንዝር ቁመት ሊጨምር ይሁን አናቀም ብቻ ያረግናል ነው
የራሳችንን ቁመት እንደማንጨምር ተነግሮናል እኮ ቅንጣት ታል መጨመር እንደማንችል በጭንቀት እና እንዴት የሚለው መጀመሪያ ወደዛ ነገር ለመግባት አሁን ያለ ህይወት ምን ያህል ተመችቷል እስከ መች ድረስ አሁን ያለበትን ህይወት ተወደዋል እስከ መች ድረስ ያሁኑን ህይወት ተቀበለዋል እድሜ ልክን እንዳሁኑ ኑር ብትባል ትኖራለህ ወይስ ትኖራለሽ ወይ ኦኬ ኖራለሁ ሰው የወደደውን ማድረግ ይችላል እኛ እንግዲህ ብዙ አይነት ጥያቄዎች ጠይቀናል የተለያዩ ስልጠናዎችን እንሰጣለን በዚህ አጋጣሚ ያው ፕሮፌሽናል የህይወት አሰልጣኝ ወይም ላይፍ ኮች ነኝ እና የተለያዩ ስልጠናዎችን በግል እንሰጣለን ወይ በግሩፕም ስልጠናዎች አሉና ከዛ ውስጥ ከሚነሱት በጣም ትልቁ ርዕስ ይሄ ስለሆነ ነው ይሄ ብቻ አይደለም አረብ ሀገር 13 አመት ቆዩና ስላጋጠመን ማለት ነው ለቤተሰቦች ሙሉ ታረጋለች ለቤተሰቦቿ ሙሉ ትሰጣለች እሷ ይላል ለቤተሰቦቿ ታረጋለች ቤት ማለት ይሄ ለቤተሰብ ብቻ ሳይሆን አጎቷ ቤት ለሰራቁ ጀምሬ ምናም ሲላት ብር ትልካለች እሷ ብድር ውስጥ ነው ያለችው በቃ መስጠት ነው ሚስጥሩ በቃ ሰጣለች ዝም ብላ ከመሬት ያነሳች ሰጣለች እየተበደረች ሰጣለች ሲጎዱብኝ አልፈልግም ከዛ እቺ ሴት 13 አመት ነው እንደዚህ ሆነችው 13 አመት አረብ ሀገር ሰርታ አንድ ብር የላት ምንም ብር የላት እና እቺ ሴት እኮ የሰጠችው እኮ ገንዘባን አይደለም እድሜዋን የሰጠችው እድሜ ደግሞ የፈጣሪ ስጦታ መናቅ ነው ይያስባል እና 13 አመት እድሜን የሰጠችው ማንንም አይተምንላት ምትወዳት እናቷ ለሰጣት አትችል ተቆርሶ አይሰጥ እና ይሄ ይሻለናል ወይ ነው እዛች ሴት ራሷን ማየስ ጀምር ብዙ ነገሯ መቀየር ቻለ ማይሆን ሰዎች ጋር መደወል አቆመች ባጭር ጊዜ ውስጥ ነውና ስራዋ በጣም ጠንካራ መሆን ቻለች አንድ ልጅ አላ ለልጅዋ መጠንከር ጀመረች ለና ለልጄ እኮ ምሳሌ ነው መሆን ያለብኝ ምን ይያረኩ ነው ማለት ጀመረች ለካስ ከዛሬ ተኝቻለሁ ማለት ጀመረች እና ብዙ ነገሯ ተቀየረ ገቢዋ ጨመረ ራሷ ሁሉ ነገሯ ቀየረ ድሮ ስፖርት ማሰራ የራሷን መጠበቅ ጀመረች ምሰራበት ቤት ስጦታዎቹን ላይ ሊሰጧት ጀመሩ በጣም የሚገርም ሁኔታ በሳምንት ነው እንደዚህ ካወራናት በኋላ ሰዓት ተሰጣት አለቋ ሰዓት ሰጥቻት ደስ ብሏት መጀመሪያ ራሷንም ስለማትወድ ስራዋንም በደንብ አሪፍ አርጋ ተሰራት ራሷን ስትወድ ግን ስራዋን መውደድ ጀመረች አካባቢዋን መውደድ ጀመረች አለቋ እቺ እኮ መጥፎ ነች ምትላትና አለቃ መውደድ ጀመረችና ያኔ ብዙ ነገር ተቀየረ እስቲ አንድ አድማጭ አለን ሄሎ እኔ እስጥልን ሄሎ ቅድም ቀርቤ ነበር ፋሲል ነኝ እና ምንድነው ልል የፈለኩት አሁን ትንሽ እየተወራ ያለው ነገር አሁን ጥሩ ነው ምን አንተ አሁን ቤተሰብ ሳትመሰረትና ቤተሰብ መስረተ ለሌላው መስጠው ጊዜ እኩል ሊሆን አይገባም ራሷ ተፈጥሮ ታስገድዳለች ግን ምንድነው ልል የፈለኩት የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር የሚል ነገር አለ እና ነገሮችን ባላንስ አርጎ አሁን ያቺ ልጅ ቅድም መጀመሪያ የቀረበችው ተማራለች በቃ ንቁ ምናምን እስከ ማለት ደርሳለች እኔ ምንድሽ ሰው በሰው ተከሻውኝ በሰው እንትን ማሰብ ፍርድ መስጠትም አልፈልግም ግን ለቤተሰቤን ማረገው ደስ ብሎኝ ማረገው ነገር ወይ ሰፈር ሰው እንዲያደንቀኝ ወይ ጎረቤት እንዲያደንቀኝ ወምናም ሳይሆን ቦታውን በቃ ለሁሉም ነገር መጀመሪያ ነው ስኖር ነው ለሌላው መሆኑ አይደለ ያንን ነገር አስታርቆ መሄድ እንዲቻል ደግሞ አሁን አንዱ ነገር ወርዳታ ያስፈልግም ወደሚል ጫፍ እንዳይሄድ እሺ በዚህም ላይ የሆነ ነገር እንድትል ብዬ ነው እንድሜ እሺ ሳይው እንደዛ አንድ ጫፍ እንዳይ ወደ አንድ ጫፍ እንዳይሄድ ቅድም ለሰው ማሰጥሩ ነው ተባለ አሁን ደግሞ እንደዚህ ባት የትኛው ነታው የቱ ጋ ነው የሚለው ነገር እንዳያጠፋብን በሚል ነው አመሰግናለሁ እናመሰግናለንኛው ጊዜ ስለ ዲሲሽንና ስለ ካልኩሌሽን ሌላ ቀን ታወራለህ አዎ በደንብ በሰፊው ጊዜ ሰተን እናወራበታለን እሺ አመሰግናለሁ እንግዲህ ፋሲል ሌላ ጊዜ ስደውል እንደ አዲስ እንዳትሉኝ እሺ ፋሲል በጣም እናመሰግናለን እሺ እንግዲህ ይሄ ርዕስ ሰፊ ርዕስ ነውና ከብዙ ነገር ጋር የሚነካከልና እኔ አሁን ባለው ሐሳብ አንድ ምሳሌም ለመስጠት ያክል አሁን ለምሳሌ በሃይማኖታችን አስራት አውጡ ወይም አስራት ስጡ ለሌሎች አድርጉ ይባላል በመክንያት ነው 10% የተባለው አትስጡ አልተባለ ስጡ ሲባል ግን አብዝታችሁ ስጡ ማለት ነበር ማለት 50% ነው ህጉ ቢባል ይችል ነበር ግን
ለፈጣሪ ምንሰጠው ወይም ለተቸገሩ ምንሰጠው 10% ሲሆን በመክንያት ነው መስጠት አለብን። ሙሉነት ውስጥ ደስታ ማግኘት ውስጥ ካለመስጠት ደስታ ማግኘት አይቻልም። ካለመስጠት ለሰዎች ካለማድረግ ደስታ ማግኘት አይቻልም። ዓለም ላይ ያሉ ትላልቅ ደስተኛም ሰዎች በዛ ውስጥ ነው ደስታቸውን ያገኙት። አንድ አድማጭ አለን እስቲ። ሄሎ ጤና ይስጥልን። ሄሎ በድጋሚ ገባይ ፈታይ ጥያቄ መጠየቅ ፈልጌ። እሺ እርሚያ መስጠትና ራስን መተው የሚለያዩ ነገሮች አይደሉም? እርሚያ መስጠት የሚገባው መቼ እንዴትና ቦታውን ሁኔታውን ያማከለ ነው አይደል? ግን ቅድሚያ መስጠት ማለት ራስን ከነጭራሹ መተው ለራስ ማረጋግ ያለብህ ነገር መተው ማቆም ማለት ነው። ምን እርሚያ መስጠት ማለት እርሚያ ስለመስጠት ነው አይደል እያወራን ያለነው? ለራስ ቅድሚያ መስጠት ለራስ እርሚያ ስለመስጠት። አዎ አዎ ለሰዎች ቅድሚያ ስትሰጥ ለራስሽ ማረግ ያለብሽ ነገር መተው ማለት ነው። እና አካቴ እያቻቻል የምንሄድባቸውና ቅድሚያ ሰጥተን የምንሄድባቸው ወይንም ደግሞ ያ ነገር ይገባቸዋል ብለን የምንወስንባቸው ነጥቦች አሉ አይደል? በህይወታችን እንደየ ጊዜው እንደየ ሁኔታው እንደየ አግባቡ የምንራመድበት እንጂ ራስን ፈጽሞ መተው ማለት ነው ለራስ ያለማሰብ ማለት ነው። አይ እኛም ያነሳን ያለ ነው የኔት ራስን ለራስ መስጠት የሚል ነው ወይም ለራስ ቅድሚያ መስጠት የሚለውን ማስቀደም ነው። ይሄ ነገር ግን ሁሉ ጊዜ ሊሆን ይችላል ወይ? ካንተ በፊት ቅድሚያ ማግኘት ያለባቸው ሰዎች ሲኖሩ ራስን ስታ ለነዛ ሰዎች ቅድሚያ ሰጠህ ማለት ነገር ግን ራስህን እስከመጨረሻው ገደልከው ወይም አልወደድከውም ማለት ነው? ኦኬ ላ አንዳንዴ ለሰዎች ቅድሚያ መስጠት ወይ ማሳለፍ ያለብን ነገር አለ። ስለዚህ በዛ ጊዜ ላይ ለኛ ለራሳችን ቅድሚያ ሰጥተን ሰዎችን መጉዳት አለብን ወይ ነው ሐሳብሽ መስለኝ? አዎ ያኒ ቅድሚያ ሰጠን ማለት ደግሞ ህይወታችንን ሙሉ በሙሉ ወይንም መራመድ ካለብን መስሎ ወጣን ማለት ነው። አያ እሺ እሺ ያ ያኛው አሁን ወደ ራስ ወዳድነት እንዳይመጣብን። እሺ ለራስ ወዳድማ ስንሆን እንደኔ አስተሳሰብ ነው ማወራው ይቅርታ አርገ። አዎ ልክ ነው እንዴ? ይሄ መድረክም የኛን ሐሳብ መስጠት ነው። የሌላውንም ሰውት ጠምረ ለራሳችን መመኘት ነው። የራስን እኮ ለራስ ወዳድ ምንም አይደለም አይደል? አዎ አዎ ራስ ወዳድ ግን ሁንሽ በቃ በጣም እንትስነት የሌላውንም ስንመኝ ነው ያ ነው ችግር የሚፈጠረው። እኔ ግን እያልኩ ያለው ርምጥስ ያለብን ጊዜዎች አሉ ነው ለሰዎች ከኛ አስቀድሞ ሁሉ ያ ነገር ለዛ ሰው ያስፈልጓል ብለን የምናስበው ማለት ነው። ያ ማለት ራስን እስከ መጨረሻው መተው ማለት አይደለም። አንድ ሰው ልክ እኔ ሐሳብ እንደምጋራው ልክ ለሰው መኖር እንዳለበት ሁሉ ለራስም መኖር አለበት። አይኖር ለሰዎች ማረግ አይችልም። ራስን እየገደለ ግን ሳይሆን ቅድሚያ መስጠት የሚገባውን ነገር ግን እየሰጠ ይሄ የሚለው ነገር አያስማማንም የሚለውን ጥያቄ ለመጠየቅ ማለት ነው። እሺ እናመሰግናለን በጣም። እንግዲህ ይሄ ርዕስ ሰፊ ነው እንደተባባል ነው። እንግዲህ ነገም ጧት ከሁለት እስከ 3 እንቀጥላለን። አሁን የታችንም ያነሳ ነው ያነሳችው ሐሳብ መለኪያው ህሊና ነው። ህሊናችን ነው መለኪያችን። ለምሳሌ አንዳንዴ ቅድሚያ ራስን መውደድ ማለት ለገንዘብ ስንል አጠገባችን ያለ ሰው የሆነ ነገር ያስፈልጋል እኛ ጋር ገንዘቡ ቢቀር ለራሳችን ብናረገው ጥሩ ነው ያ ሰው ግን አብልጦ ያስፈልጋል። ስለዚህ በዚህ ሰዓት ላይ መለኪያው አንዳንድ ነገሮች ህይወት ህግ አይደለም። ህግ አይደለም ይላከን ህሊና ዳኛ ነው ይባላል። ህሊናችን ምንድነው የሚሰማን? እኛ በየቀኑ በሚናረጋቸው ነገሮች ራሳችን አንጣል ነው ራሳችን እንውደድ ነው እንጂ ለራሳችን ከራሳችን ምናሳልፈው ሁሉም ከራሱ በላይ የማይሰጥ ቢኖርማ ይሄን ፕሮግራም ማናዘጋጅም ነው። ራስን መውደድ ውስጥ ቢኖር አንዳንድ ስራዎች ከራስ በላይ ሌላውን መውደድ ያስፈልጋል። ከራስ በላይ መስጠት ይቀድማል። እና እንደዚህ አይነት ነገሮች ይኖራሉ። በዛ መሃል ግን እነዚህ ነገሮች ህሊና የሚዳኛቸው ነገሮች አሉ። ዳኛው ህሊና ነው። መለኪያው ህሊናችን ነው። በህሊናችን የሚበጠብጥ ነገር እናርግ ራሳችን ወደን አይደለም። መለኪያውን መጠቀም አለብን። እንዲማ ሳይሆን የኛ ሐሳብ ራሳችን ግን አንጣል። ራሳችን እንውደድ። ራሳችንን በወደድልክ አሁን ካለን ብዙ ጥፍ እንሄዳለን።
ሚል ሐሳብ ነው የኛ ማሐሳብ እና ዋናው ነገር እንድንይዝ ምንፈልገው በዚህ ፕሮግራም ራስን መውደድ ሲባል ራሳችንን የሚያስፈልገን ነገር ማድረግ ለራሳችን ባደረግን ቁጥር ደግሞ ለሰዎች የምናደርገው ነገር ይጨምራል። ሰው ራሱን ሲወድ ሌላውን ይወዳል። ራሱን የማይወድ ሰው ሌላ ሰው ሊወድ አይችልም። እንግዲህ ነገም ደግሞ በፕሮግራሙን እስቲ ያው ሐሳባችን በጣም ረጅም ነውና አልቅም ያው ነገ ከ2 ሰዓት እስከ 3 ሰዓት ነገ ማክሰኞ ነው ከጣውቱ 2 ሰዓት እስከ 3 ሰዓት ድረስ እንገኛለን በ6804 ያጭር ጽሑፍ መልእክት እንዲሁም ደግሞ 0115ን በማስቀደም 5433 16 ወይም 5433 19 ላይ ደውላችሁኛ ማግኘት ማማከር ትችላላችሁ። እንግዲህ አብረናችሁ ቆየነው ኢንስፓየር ኢትዮጵያዎች ነን። የቃል ኪዳን ተፈራ እኔም ደግሞ ፕሮፌሽናል የህይወት አሰልጣኝ ወይም ላይፍ ኮች ዳንኤል ዳጆ ነበርን። የነገ ሰው ይበለን።